ሁለተኛው ከኮኔክሽን ጋር የሚደረገው ድርድር ከነገ ወዲያ በታንዛኒያ ይጀምራል። ይህንን ድርድር የኢትዮጵያ መንግስትና ህዝብ አብዝቶ ይፈልገዋል። በዚህ ድርድር የሚሳተፉ ወገኖች ሁሉ የዛሬዋን ቀን እያሰቡ ከግጭት ከጦርነት እንደማናተርፍ አውቀው ህግና ስርዓት ተከትለን ይቅር ተባብለን ሀገራችንን በጋራ ማነጽና መገንባት እንድንችል የወለጋ ህዝብ አሁን ካለበት ስቃይ እፎይ ማለት እንዲችል ሁሉም ወገን የበኩላቸውን እንዲያደርጉ ከወዲሁ ጥሪዬን አቀርባለሁ። ሰላም ጤና ይስጥልኝ ውድ የዋን ኢትዮጵያ ቤተሰቦቻችን እንደምን ቆያችሁን? የሰዓቱን ዜና ይዘን መጥተናል። አብራችሁን ቆዩ። ፈጣንና አስተማማኝ መረጃ ማግኘት ከፈለጉ ምንጊዜ ምርጫችሁን ዋን ኢትዮጵያ ማድረግ አይርሱ። ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። መንግስት ከኦነግ ሸኔ ጋር የሚያደርገው የሰላም ድርድር በነገው ዕለት እንደሚጀመር ተገለጸ። ቡድኑም ኦነግ ሸኔ የሚለው ስያሜ የድርጅቱን ዓላማና ጥያቄ ለማጥላላት ያለመ ነው ብሏል። ዝርዝሩን ይዘንላችሁ መጥተናል። የአዲስ አበባ መምህራን ማህበር የከተማው አስተዳደር ለ29500 አባላቱ የመኖሪያ ቤት ችግር መፍትሄ እንዲሰጥ ለከንቲባ አዳነች አቤቤ በጻፈው ደብዳቤ መጠየቁን ሪፖርተር አስነብቧል። ኢትዮጵያ 50 ሺህ ኩንታል ስንዴ ለሱዳን ለመላክ መዘጋጀቷን ጠቅላይ ሚኒስትር አብይ አህመድ ገለጹ። ሲፋን ሐሰን በመጀመሪያዋ የማራቶን ተሳትፏ የለንደን ማራቶን አሸነፈች። ኢትዮጵያዊቷ መገርቱ አለሙ ሁለተኛውን አጠናቃለች። መንግስት በጫት ምርት የሀገር ውስጥ ፍጆታ አፈጻጸምና አጠቃቀም ላይ ጥሎት የነበረውን ዕለታዊ የፍጆታ ጣሪያ ማንሳቱን አሳውቋል። በኬንያ ራሳቸውን አስርበው ሲጸልዩ የሞቱ ናቸው የተባሉ የ21 ሰዎች አስክሬን ተገኘ። የፌዴራሉ መንግስት ከኦነግ ሸኔ የሽብር ቡድን ጋር የሚያደርገውን የሰላም ድርድር ነገ ማክሰኞ ሚያዝያ 17 ቀን 2015 ዓ.ም በታንዛኒያ እንደሚጀመር ጠቅላይ ሚኒስትር አብይ አህመድ አስታውቋል። ጠቅላይ ሚኒስትር አብይ በትላንትናው ዕለት የሰሜኑ ጦርነት እንዲቆም አስተዋጽኦ ላደረጉ አካላት እውቅና ለመስጠት በተዘጋጀው ልዩ ስነ ስርዓት ላይ ባደረጉት ንግግር መንግስታቸው ከኦሮሞ ነጻነት ሰራዊት ጋር ነገ የሰላም ድርድር ሊጀምር መሆኑን ገልጿል። ከቡድኑ ጋር የሚደረገውን የሰላም ድርድር በታንዛኒያ አስተናጋጅነት እንደሚካሄድም ጠቅላይ ሚኒስትሩ በንግግራቸው ላይ አስረድተዋል። የኦሮሞ ነጻነት ሰራዊት ከመንግስት ጋር ያደርገዋል የተባለውን ድርድር አስመልክቶ ባወጣው መግለጫ ያቀረባቸው ሁሉም የድርድር ቅድመ ሁኔታዎች ተቀባይነት ማግኘታቸውን አስታውቋል። ቡድኑ ድርድሩ በሶስተኛ ገለልተኛ ወገን አደራዳሪነት እንዲካሄድ ያቀረበው ቅድመ ሁኔታ በመንግስት በኩል ተቀባይነት በማግኘቱ ወደ ድርድር ለመግባት መዘጋጀቱን ቢገልጽም ለድርድሩ አቀረብኳቸው ያላቸውን ቅድመ ሁኔታዎች በዝርዝር አልገለጸም። የኦሮሞ ነጻነት ሰራዊት በመግለጫው የቆመለትን ዓላማ ለማሳካት ጦርነት አማራጭ ነው ብሎ እንደማያምን የገለጸ ሲሆን ከዚህ በፊትም በተደጋጋሚ ለሰላም ዝግጁ መሆኑን ሲገልጽ እንደነበር አስታውሷል። ቡድኑ አክሎም ጠቅላይ ሚኒስትር አብይ በትላንትናው ዕለት በተዘጋጀው የእውቅና መርሃ ግብር ላይ የአማጺ ቡድኑን ሲገልጹ ኦነግ ሸኔ ብሎ መጥራታቸውን እንዳሳዘነው የገለጸ ሲሆን ኦነግ ሸኔ የሚለው ስያሜ የድርጅቱን ዓላማ ጥያቄ ለማጥላላት ያለመ ነው ብሏል። መንግስት ከኦሮሞ ነጻነት ሰራዊት ጋር ድርድሩ ለመጀመር ባለፈው መጋቢት ላይ የብልጽግና ፓርቲ ምክትል ፕሬዝዳንት የሚመሩት ኮሚቴ ማቋቋሙን ማስታወቁ ይታወሳል። ከዚሁ ድርድር ጋር በተያያዘ መረጃ የኦሮሞ ነጻነት ሰራዊት ከፍተኛ አዛዥ አማካሪ ነኝ ያሉት አቶ ጅረኛ ጉደታ በታንዛኒያ የሚደረገው መድረክ የሂደት ማበጀት መሆኑን ገልጿል። በዚህ መድረክ ማን ነው ሶስተኛ ወገን? በምን መልኩ ነው ሂደቱ የሚካሄደው? የደህንነት ማረጋገጫ የሚያደርገው ማን ነው? የሚሉና መሰል ጉዳዮች የሚወሰኑበት ነው ብለዋል። አቶ ጅረኛ ድርድሩን እያመቻቹ ያሉ አካላት የኖርዌይና የኬንያ መንግስታት መሆናቸውን ገልጸው ከአውሮፓም በሂደት ውስጥ እየተሳተፉ ያሉ ዲፕሎማቶች መኖራቸውን ጠቁመዋል። አሜሪካና አውሮፓ ህብረትም በሂደቱ የመሳተፍ ፍላጎት እንዳላቸው እኚሁ የሰራዊት ከፍተኛ አዛዥ አማካሪ እንደሆኑ የገለጹት አቶ ጅረኛ አሳውቀዋል። ድርድሩ መደረጉና ሰላም እንዲሰፍን የኦሮሞ ነጻነት ሰራዊት ከፍተኛ ፍላጎት አለው ያሉት አቶ ጅረኛ ሂደቱ ተስፋ ሰጪ ነው ብለዋል። የአዲስ አበባ መምህራን ማህበር የከተማው አስተዳደር ለ29500 አባላቱ የመኖሪያ ቤት ችግር መፍትሄ እንዲሰጥ ለከንቲባ አዳነች አቤቤ በጻፈው ደብዳቤ መጠየቁን ሪፖርተር አስነብቧል።
كنتي ما عدانة شابيبي باكتا ماستر دادر سر اميقين ممهران بما برتا دراشتو بيتن ديگان بو كولة تامت بفيتي اسال لفتوساني اسكاون تاكبارا ويندال هنا ما برو مقلزون زغاوو تاكسوال ما برو ممهران لكفتانيا ينرو دنت يتقالتو تاكسو يهكتا ماستر دادر كاية چگرو يمي متاتن يغنزب دقو ماندي ادرك متا يكونم يزينا منشو عمل كتوال سيفان آسن بمجمريو يه ماراتون تساطفا يلندن ماراتون ماشنف جلالج تولو دي توبيا ويتوانا لنيزرلان سيمتروتو سيفان آسن بأتيتيكس مردر كفتن يابوتي ميساتون يلندن ماراتونن بولي الساط خاسراس من ديكا كسلاساسو سكن ماشنف جلالج إتوبيا ويتوان مگر توالمو هولة تنجوني اتناكا كسيون وددرو لتاشنف تشلال تشلالش تابلا تلقم تساطواتين ببارون يه توكيو الومبيك ماراتون آشنافي بيرس جي بيرس شرشري بسوس تنجان رجات اناكا لج باواندوش ماراتون دقمو كينياويو كيلفين كيبتوم أشنافيونوال كهات إتوارات بفيت يفالينشا ماراتون ياشنافو كينياويو هول الساعت كأند ديكا بون الساعت وددرون ببالين نتشارسوال إتوبياويانو يا كينيا تيتوشن تكتلو كسوس تنجاس كامس تنجا لون درجي زوج أرسوال تامراتولا لول غبرس اللاسينا سيفو تورا اندك أدم تكتلاتو كسوس تنجاس كامس تنجا وطوال منجس باج عط مرتي هاجروس فجوت هفزاز امنا تقاقم لاي تلوتين ابارون اللي تاوية فجوت هتاريا مانساتونا ساوكوال يا نقدنا كتناوي تسر منيستير مسرابيتو تاتلوين ابارون يا هاجروست كوتا بمسراقاوي يا هاجرتو كفل يا جعط مرتن بكفتن عدرجة بما مرسرا لاي يتسمارو عرصو الدروتشن يا قبيا في اللاغوت لاي عالو تاوي تسنو يا صدره بمهونو كزي قدم يتدرقو كلسا من نساتون تقوموال سله هونم که در راست راست دنگ هلوش چه سرام استامت هم رجم رو تطلوی نبرو یه چه اتمر تلتاوی فجوت ها تک بابر نافز ازم به منگستین دین نسایت و سنمونون مینیستر مسرابی تو گل سال یه چه اتمر تیو چی نگ دست سرار سرات نا یه دن برا کبابی یه لد فجوت ها کتا کرمو به نبرو اکب اند اقباب اندی کتل نا یه هم کمی از یه سراسو سلوش چه سرام استامت هم رجم رو تک براوین دید در رگس هستوال የጫት ትምርት በተለይም በምስራቃዊ ኢትዮጵያ በከፍተኛ መጠን እየተመረተ ለሀገሩስ ፍጆታና ለውጪ ምንዛሪ ገቢ ማስገኛ የሚያበረክቱ አስተዋጽኦ ከፍተኛ ቢሆንም በጫት ትምርት የውጪ ጉዳይ ላይ የውጪ ንግድ ላይ የኮንትሮባንድ ተግባር ከፍተኛ ማነቆ መሆኑ ተጠቅሷል። ሆኖም እለታዊ የጫት ትምርት አቅርቦትን ስርጭትን በማሻሻልና ህገወጥ ንግዱን በመቆጣጠር ከዘርፉ የሚገኘውን የውጪ ምንዛሪ ላለማጣት ብሎም በሀገሩስ ፍጆታ ሽፋን የሚባክነውን የጫት ትምርት ለመከላከል በጥናት ላይ ተመሰረተ ነው የተባለ የጫት ምርት እለታዊ ፍጆታ ድልድል መደረጉ ይታወሳል። በኬንያ ራሳቸውን አስርበው ሲጸልዩ የሞቱ ናቸው የተባሉ የ21 ሰዎች አስክሬን ተገኘ። የኬንያ ፖሊስ ያለን ፍጻሜ ተቃርቧል በሚል ራሳቸውን አስርበው ሲጸልዩ ህይወታቸው ያለፉ ሰዎች አይሆን አይቀሩም የተባሉ የ21 ሰዎችን አስክሬን አገኘ። ፖሊስ ቆፍሮ ካወጣቸው አስክሬኖች መካከል ህፃናት የሚገኙበት ሲሆን ተጨማሪ አስክሬኖች ሊገኙ እንደሚችሉ የአካባቢው ባለስልጣናት አስታውቀዋል። ፖሊስ ከትኩስ የመቃብር ስፍራ የሰዎችን አስክሬን በቁፋሮ ያገኘው አንድ ሃይማኖት መሪ ነኝ የሚል ግለሰብ ለተከታዮቹ የዓለም ፍጻሜ ተቃርቧል እየጾማችሁ የኢየሱስ ክርስቶስ መምጣትን ጠብቁ ያላቸው ሰዎች ራሳቸውን ነጥለው ሲጸልዩ የሞቱ ሰዎች መገኘታቸውን ተከትሎ ምርመራ ያደረገ ባለበት ወቅት ነው። ከአንድ ሳምንት በፊት በኬንያ ምስራቃዊ ክፍል ኪሊፊ በሚባለው የባህር ዳርቻ ግዛት ጉድ ኒውስ ኢንተርናሽናል ቸርች አባላት መካከል አራቱ በረሃብ ሞቶና በርካቶች ደግሞ እጅት ተራግሞ ጫካውስ ተገኝቶ ነበር። ከቀናት በፊት ደግሞ ሻካሎሃ ተብሎ ከሚጠራው ጫካውስ 15 የቤተክርስቲያን አባላት የነበሩ ሰዎች አስክሬን ተገኝቷል። ፓስተር ማኬንዚ ንቲንግ የተባለ የሃይማኖት ሰባኪ በፖሊስ ቁጥጥር ስር የሚገኝ ቢሆንም በሰዎቹ ሞት ተጠያቂ አይደለም ሲል ይከራከራል። ይህ ፓስተር ማኬንዚ ንቲንግ የተባለ የሃይማኖት ሰባኪ በፖሊስ ቁጥጥር ስር የሚገኝ ቢሆንም በሰዎቹ ሞት ተጠያቂ አይደለም ሲል ይከራከራል። ይህ የሃይማኖት መሪ ጉድ ኒውስ ኢንተርናሽናል ቸርች የተባለውን ቤተክርስቲያን እንደ አውሮፓያን አቆጣጠር 2019 ላይ ዘግቻለሁ ይላል። ይሁን እንጂ ግለሰቡ ተከታዮቹ ኢየሱስን ማግኘት ከፈለጉ ራሳቸውን እንዲያስርቡ ነግሯቸዋል ተብሏል። ተከታዮቹም በተነገራቸው መሰረት የተባሉትን ካደረጉ በኋላ በረሃብ ህይወታቸው አልፏል። እስካውንድረስ ፖሊስ በጠቅላላው የ21 ሰዎችን አስክሬን አግኝቻለሁ ይበል እንጂ ክስተቱን ተከትሎ የሞቱ ሰዎች ቁጥር በትክክል አይታወቅም። የኬንያ ብሔራዊ ቴሌቪዥን ጣቢያ ኬቢሲ ግን 58 የመቃብር ቦታዎች ተለይቷል ሲል ዘግቧል። ፓስተር ማኬንዚ ከአንድ ሳምንት በፊት በቁጥጥር ስር የዋለው ራሳቸውን አስርበው ህይወታቸውን ሳያልፉ አይቀርም የተባሉ የ5 ሰዎች አስክሬን ከተገኘ በኋላም ነው።
ቪክተር ካኡዶ የተባሉ የአካባቢው ባለስልጣን ወደ ጫካው ገብተን ግዙፍ ረጅም መስቀል ተተክሎ ስንመለከት በዚያ ቦታ የተቀሩ ሰዎች አምስት ብቻ ሊሆኑ እንደማይችል አውቀናል ብለዋል። ለሰዎች ሞት ትክክለኛ መንስኤ ረሃብ መሆኑን ማረጋገጫ ለመስጠት ካስክሪኖች ላይ የዲኤንኤ ናሙና ተወስዶ ምርመራ እንደሚደረግ ዘስታንዳርድ የተባለው የኬንያ ጋዜጣ ዘግቧል። ዘስታንዳርድ በዘገባው ይህ ሰባኪ በአካባቢው ሶስት መንደሮችን ናዝሬት፣ ቢተልሔም እና ጁዲያ ብሎ ከሰየመ በኋላ ተከታዮቹ በውሃ ማቋሪያ ቦታዎችን ከጠመቀ በኋላ እንዲጾሙ አነግሯቸዋል። ስለተከታተሉን እናመሰግናለን። ይህንን የመሳሰለ ፈጣንና አስተማማኝ መረጃ ማግኘት ከፈለጉ ላይክ፣ ሼር፣ ሰብስክራይብ ማድረግ አይርሱ። ፈጣሪ ኢትዮጵያና ልጆቿን ይባርክ። ደህና ይሰንብቱ።